በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶቼ ካህናት፣ ሊቃነ ምስጢር፣ ስዩማነ እግዚአብሔር፣ ዲያቆናት በአርባና በሰማንያ ቀናችሁ አባ አባት ብላችሁ እንድትጮሁ የልጅነትን መንፈስ የተቀበላችሁ ምዕመናን ምዕመናት፣ ጸናትም ጭምር በወደደንና ባፈቀረን እስከ ሞት ድረስ በታመነልን በአንድ ልጁ በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ቆያችሁ? እንደምን ሰነበታችሁ? አሜን። ያለና የነበረ ከዘላለም የሚኖር እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ስሙ የተመሰገነ ይሁን። እንዲሁም የተሰወረ መና ባለበት በንጹህ የወርቅ መሶብ የምትመሰል ማንም በማይደፍረው እሳት ውስጥ የሚኖሩን አምላክ በሆዷ የተሸከመች የመዳናችን ምልክት የእናታችን የድንግል ማርያም ጸጋና ቃል ኪዳን አይለን። እግዚአብሔር የሰጠን የትምህርታችን ርዕስ የእንደገና አምላክ የሚለው የሉቃስ ወንጌል ምዕራፍ 7 ከቁጥር 11 እስከ 17 ያለውን የእግዚአብሔርን ቃል ነው ዛሬ የምናየው። ክፍሉን አስቀድሜ አነብላችኋለሁ። በነገውም ናይን ወደምትባል ወደ አንዲት ከተማ ሄደ። ደቀ መዛሙርቱም ብዙ ሕዝብም ከእርሱ ጋር አብረው ሄዱ። ወደ ከተማይቱም በር በቀረበ ጊዜ እነሆ የሞተ ሰው ተሸክመው አወጡ። እርሱም ለእናቱ አንድ ልጅ ነበረ፣ እርሷም መበለት ነበረች። ብዙም የከተማ ሕዝብ ከእርሷ ጋር አብረው ነበሩ። ጌታም ባያት ጊዜ አዘነላትና አታልቅሽ አላት። ቀርቦም ቃሬዛውን ነካ፣ የተሸከሙትም ቆሙ። አለውም አንተ ጎበዝ እልሃለሁ ተነሳ። የሞተውም ቀና ብሎ ተቀመጠ፣ ሊናገር ጀመረ፣ ለእናቱም ሰጣት። ሁሉንም ፍርሃት ያዛቸውና ታላቅ ነቢይ በእኛ መካከል ተነስቷል፣ ደግሞ እግዚአብሔር ሕዝቡን ጎበኘ እያሉ እግዚአብሔርን አመሰገኑ። ይህም ዝና ስለ እርሱ በይሁዳ ሁሉ በዙሪያውም ባለች ሀገር ሁሉ ወጣ ይላል። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ነው። ይህንን ቃል ያጻፈ ያው መንፈስ ቅዱስ ነውና የቃሉን ፍቺ ደግሞ እንዲያብራራልን ጥበቃው በዙሪያችን ማዳን በረከቱ በመካከላችን እንዲሆንልን እግዚአብሔር ተናገረ እኔ ደግሞ ሰማሁ እንድንል ጸጋው እንዳይለየን እንዲበዛልን ቅዱስ ፈቃድ ይሆንልን። ርዕሳችን የእንደገና አምላክ የሚል ነው። እግዚአብሔር አምላክ የእንደገና አምላክ ነው። እግዚአብሔር የእንደገና አምላክ ነው ስንል እንደገና እድል ይሰጣል ማለት ነው። እንደገና ለንስሐ፣ እንደገና ለጽድቅ፣ እንደገና ለበጎና ለመልካም ስራ እድል ይሰጣል ማለት ነው። መጽሐፍ ቅዱስ ስናነብ ቅዱሳኑ የእንደገና አምላክ እንደገና እድል ሰጥቷቸው አሁን ላሉበት መንፈሳዊ ክብር እንደበቁ እንረዳለን። ለምሳሌ አዳምን ብናይ አዳም የእንደገና አምላክ እንደገና እድል ባይሰጠው ኖሮ በድሎ በዛው በሲኦል ይቀር ነበረ። አብርሃምንም ብናይ አብርሃም እንደገና እድል ባይሰጠው ኖሮ ከጣዖት ቤቱ አይላቀቅም ነበር። ዳዊት እንደገና ቤተ መቅደሱን ለማነጽ የተነሳሳው የእንደገና አምላክ እንደገና እድል ስለሰጠው ነው። ሙሴ እድል ባይሰጠው ኖሮ ከነብሰ ገዳይነቱ አይላቀቅም ነበር። ሐዋርያው ቅዱስ ጳውሎስ ቤተ ክርስቲያንን ያሳደዳትን ያህል የካሳት እንደገና እድል ስለተሰጠው ነው። ስለዚህ እግዚአብሔር እንደገና አምላክ እንደገና እድል የሚሰጥ ነው። ይሄ እድል ግን ሁል ጊዜ ከእኛ ጋር ላይኖር ይችላል። መልካም ንጉሥና እድል ካለፉ አለፉ ነው ይባላል። ከእኛ የተሻሉ ብዙ መልካም ሰዎች፣ ከእኛ የተሻሉ ዝነኞች፣ ከእኛ የተሻሉ ስልጣን ያላቸው ሰዎች ሙተው ከመቃብር በታች ሆነው እኛ ለምን ኖርን? ይሄ የአስደናቂው ህልውና ሚስጥሩ ምንድን ነው ካልን እግዚአብሔር እንደገና እድል እየሰጠ ነው። ለምን? ለንስሐ። ለንስሐ እንጂ የጀመርነውን ኃጢአት እንድንጨርስ አይደለም ወገኖች። በተሰጠን እድል እንድንጠቀም መንፈስ ቅዱስ ሁላችንን ይርዳል። የዮሐንስ ወንጌል ምዕራፍ 21 ቁጥር 1ን ስታነቡ ከዚህ በኋላ ኢየሱስ በጥብርያዶስ ባህር አጠገብ ለደቀ መዛሙርቱ እንደገና ተገለጠላቸው ይላል። ደቀ መዛሙርቱ የጌታን ሞት ሲያዩ፣ በአይሁድ ግፍ በመስቀል ተሰቅሎ ሲሞት ሲያዩ
ተስፋ ቆረጡና ወደ ቀደመ ተግባራቸው አሳ ወደ ማጥመድ ተግባራቸው ተመለሱ። ጌታችን ግን እንደገና አድል ሰጣቸው። በጥብሪያዶስ ባህር አጠገብ ቆሞ ታያቸው። እነሱም ጌታን ሲያዩ ካሉበት ስፍራ ወደ ክርስቶስ ሲጠጉ ባህሩ ዳር ላይ በእሳት የተጠበሰ አሳና እንጀራ አገኙ። ለካደ ሰው እንዲህ ይደረጋል ነው ወገኖች። አንድ ሰው አገሩን ክዶ ሲመለስ ቢያንስ እንኳን እስር ይጠብቀዋል። የሁሉን ሰብሳቢ ሀገር ክርስቶስን የካዱ ደቀ መዛሙርቱ ሲመለሱ ጌታ የተቀበላቸው በፍቅር ነበረ ወገኖች። ለምን? እሱ የእንደገና አምላክ ስለሆነ ነው። ስሙ የተመሰገነ ነው። ወደ አነበብነው ክፍል ስንመጣ ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱ ወይም በመዋዕለ ሕይወቱ በሥጋ የሞቱትን በታምራት አስነስቷል። በነፍስ ደግሞ የሞቱትን በቃሉ በትምህርቱ አስነስቷል። መጽሐፍ ቅዱስ ስታነቡ ጌታችን ሶስት የሞተ ሰው እንዳስነሳ ቃሉ ይናገራል። የመጀመሪያው ወለተ ኢያይሮስ የኢያይሮስን ልጅ ጌታ አስነስቷል። ሁለተኛው የናይን መበለት ልጅን ቃሬዛውን ነክቶ አንተ ጎበዝ ተነሳ ብሎ አስነስቷል። ሶስተኛው ደግሞ አልዓዛር የአራት ቀኑን ሬሳ አልዓዛርን ጌታችን መድኃኒታችን ኢየሱስ ክርስቶስ አስነስቷል። ታዲያ ሞት ምንድን ነው ስንል ሞት ገደብ ነው። እግዚአብሔር ግን ከፈቀደለት ከሞት ገደብ በላይ ሆኖ የሚሰራ አምላክ ነው ወገኖች። እግዚአብሔር ከሞት በላይ ሞት ምንድን ነው ስንል በምድር ላይ የመጨረሻው ጨካኝ ነው። እናትና ልጅን እንኳን የሚለይ ሞት ነው። ሕፃን ልጅ ከማህፀን ሲወጣ በምላጭ ከእናቱ ይለያል። በኋላም ደግሞ እናትና ልጅን የሚለይ ስለት አለ። እሱም ምንድን ነው ካለ ሞት ነው። ክርስቶስ ግን ወገኖች ከሞት በላይ በጨከነ ፍቅር የተገለጠ ጌታ ነው ወገኖች። ወደዚህ ጌታ መጥታችሁ አቅቶት የሚመልሰው ችግር የለም። ችግሮች ሁሉ ከእግሩ በታች ናቸው። የመጨረሻው መፍትሄ ሰጪ፣ የመጨረሻው ዳኛ፣ የመጨረሻው መድኃኒት መድኃኒታችን ኢየሱስ ክርስቶስ ነው። ስሙ የተመሰገነ ይሁን። እርሱ የኃያላን ኃያል ነው። ሕፃናትን በልደት ወደዚች ምድር የሚያመጣ ዘመናቸውንም ደግሞ ሲፈጽሙ በሞት ወደዛኛው ዓለም የሚያሸጋግር ሰማይና ምድር ቤቱ የሆነ ወደ ምድር የሚያመጣ ወደ ሰማይ የሚወስድ አዳራሹ የማይጠብበት ቢሰጥ የማያልቅበት በዘመናት ሁሉ በድካም የማይታማ በጥበቡ የማይሰለች ወይም የማይተች መድኃኒታችን ኢየሱስ ክርስቶስ ነው። አዎ እሱ በሽተኛን ለመፈወስ የሚጠቀምበት ኃይሉና ሙትን ለማስነሳት የሚጠቀምበት ኃይሉ ያው ነው። የጴጥሮስን አማት ከንዳዷ የፈወሰበት ኃይሉና አልዓዛርን ወይም የናይን መበለቷን ልጅ ያስነሳበት ኃይሉ ያው ነው ወገኖቼ። ኃይሉ ፍጹም ነው። ስለዚህ ኃይሉ ከፍና ዝቅ አይልም። እሱ የኃያላን ኃያል ነው። ብዙ ኃያላን እኮ ተረስተዋል። ብዙ ነገስታት ከመቃብር በታች ሆነዋል። ኃይላቸው በድካም ተለውጧል። ዙፋናቸው ታጥፏል። ግዛታቸው ተከፋፍሏል። ሁል ጊዜ በስፍራውና በአድራሻው የሚገኝ ግን የድንግል ማርያም ልጅ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ስሙ የተመሰገነ ይሁን። በእውነት ብናመሰግነው በመለኮታዊ ክብሩ ላይ የሚጨምርበት ነገር የለም። እኛንን የምንጠቀሙ ስናመሰግነው ይሄ ብርዳማ ልባችን ይሞቃል። አፈር ማንነታችን ይከብራል። ሰው ከምድር ከፍ የሚለው ከእንስሳ የሚለየው የሰውን ልጅን ሰማያዊ መልአክ የሚያደርገው እኮ ምስጋና ነው እንጂ እሱ አስቀድሞ የከበረ ጌታ ነው። ብናከብረው እንከብራለን። ብናመሰግነው ከቅድስናው የተነሳ እኛም እንቀደሳለን ወገኖች። ክብርና ምስጋና ለአምላካችን ይሁን። ወደ ክፍሉ ስንገባ የሉቃስ ወንጌል ምዕራፍ 7 ቁጥር 11 ስናነበው በነገውም ናይን ወደምትባል ወደ አንዲት ከተማ ሄደ፣ ደቀ መዛሙርቱም ብዙ ሕዝብም ከእርሱ ጋር አብረው ሄዱ ይላል። በነጋውም ሲል እንግዲህ አስቀድሞ የተሰራ ስራ አለ ማለት ነው። የሉቃስ ወንጌል ምዕራፍ 7 ከቁጥር 1 ጀምሮ ያለውን ታሪክ አንብቡ። አንድ የመቶ አለቃ ባሪያው ታመመበት፣ ወይም አገልጋዩ ልጁ ታመመበት። ስለዚህ የአይሁድን ሽማግሌዎች ሰበሰበና እባካችሁ ልጄን እንዲፈውስልኝ ሂዳችሁ ለክርስቶስ ንገሩት አላቸው። ይህ ሰው በእውነት መልካም ሰው
በዛ ዘመን ባሪያን እንደ ልጅ ማየት ከባድ ነው። እንኳን በዛ ዘመን ባሁኑ ዘመን የታመመችውን ሰራተኛውን የሚያሳከም ማለው ወገኖች። ይህ ሰው ግን ባሪያውን እንደ ልጅ ቆጥሮ ልጅ የታመመብኛል አለ። ሽማግሌዎቹ ወደ ክርስቶስ መጡና እባክህ ፈውስለት፣ ይህ ሰው አህዛብ ቢሆንም ግን ምኩራብን የሚሰራልን አንዳንድ መልካም ስራዎችን የሚሰራልን በጎ ሰው ነውና እባክህ አድንለት አሉት። እሱም ወደዚህ ሰው ቤት ሲሄድ ያ ሰው በር ላይ ጠበቀውና ጌታ ሆይ ወደ ቤቴ ጣራ ልትገባ አይገባ፣ አንተ ብቻ ቃል ተናገር ልጄ ይፈወሳል። እኔ እንኳን የማዘው ሰው አለ፣ አንዱን ና ስለው ይመጣል፣ ሌላውንም ሂድ ስለው ይሄዳል። አንተማ ይልቁኑ እንዴት አለ፣ አንተማ ይልቁኑ ከእኔ ይልቅ ደውያት የሚታዘዙልህ ሞት የሚታዘዝልህ ጌታ ነው ሲለው ነው ወገኖች። በእስራኤል እንደዚህ አይነት እምነት አላገኘውም ብሎ ጌታችን ልጁን ፈወሰለት። አያችሁ፣ ግባ ማለትም እምነት ነው፣ አይገባኝም ማለትም እምነት ነው። ይህንን ልጅ ከፈወሰ በኋላ ነው እንግዲህ በነጋውም ናይን ወደምትባል ወደ አንዲት ከተማ ሄደ። ቁጥር 12 ላይ እንዲህ ይላል፣ ወደ ከተማይቱም በር በቀረበ ጊዜ እነሆ የሞተ ሰው ተሸክመው አወጡ። እርሱም ለእናቱ አንድ ልጅ ነበረ፣ እርሷም መበለት ነበረች፣ ብዙም የከተማ ሕዝብ ከእርሷ ጋር አብረው ነበሩ ይላል። አንድ ልጅ ነበረ። ለማን? ለእናቱ። ወገኖች፣ አንድ ልጅ ከባድ ነው። 12 ወልደው እንኳን አንዱ ሲሞትባቸው ያዙ ይልቀቁኝ እኮ የሚሉ አሉ። እቺ ሴት ግን አንዱ ልጇ ነው የሞተባት፣ አንዱ ተስፋዋ፣ አንዱ አይኗ ነው የጠፋባት። ለዘመናት አንድ ወልደው አንዱም የሞተባቸው እናቶች በአደባባይ ላይ እግዚአብሔርን ወቅሰዋል፣ እግዚአብሔርን ክደዋል። አብ እሳት፣ ወልድ እሳት፣ መንፈስ ቅዱስ እሳት፣ ቀድሞም ልማድ ነው አሳይቶ ነሳት ብለዋል። አሳይቶ ነሳኝ እያሉ ነው። ሰባቱን አስቀምጠ አንዱን ትወስዳለህ፣ የሴት ልጅ ነህና ፍርድ መች ታውቃለህም ብለዋል። እነዚህ ሴቶች ደግሞ በጣም በነገረ መለኮት የተራቀቁ ናቸው። ምክንያቱም ጌታ በምድር ላይ እንበለ ዘርአ ብእሲ ስለተወለደ ያለ ወንድ ዘር ስለተወለደ አባት የለውም። አንድ ልጅ ሲሞት ከባድ። አንድ ልጅ ሙቶ አይደለም መኖሩ እንኳን ስስት ነው። ይቺ ሴት መበለትም ነበረች። ደግሞ መበለት ማለት ባሏ ሙቶባት ብቻዋን ልጇን የምታሳድግ ሴት ማለት ነው። የመበለቶች ፈተና፣ የመበለቶች መከራ ወገኖች ከባድ ነው። አስቀድሞ ቤቷ የሞቀ ነበረ፣ ባሏ ሲሞት ግን ቤቷ ቀዘቀዘ። አስቀድሞ ቤቷ የተከበረ ነበረ መበለት፣ ባሏ ሲሞት ግን አጥሯን ማንም ይነቀንቀዋል። መበለት የምትንቃቸው ሰዎች እንኳን ሳይቀሩ ለነውር ለረከሰ ነገር የሚመኟት የሚፈልጓት ነች። ብዙ ጊዜ መበለቶች ልጆቻቸውን የሚያሳድጉት ቅርሳቸውን ሽጠው ነው፣ ንብረታቸውን ሽጠው። ለምን? በኋላ በልጅ ያገኘዋለሁ ብለው ስለሚያስቡ። እቺ ሴት ወዳጆቿን ሁሉ አራግፋ ነበር፣ ወዳጆቿ ሁሉ ርቀዋት ነበር። ምክንያቱም ታውቃላችሁ መቼም የዘመኑ ሰው በወዳጅነት የሚጸናው እኮ ከእንካ ጋራ ነው። እንካ ሲቀር ወዳጅነቱም ይቀራል። እንካ ሲቀር ምን ሆኖ ነው ብሎ የሚያስብ እኮ የለም። ምኑና ነው አሁን እስኪ ተራው የኔ ነው ብሎ የሚያስብ እኮ የለም ወገኖች። እንካ ሲቀር ጠላትነት ይጀመራል። አዎ፣ የዘመኑ ሰው ካልጎረሰ አይስቅም። የዘመኑ ሰው ካልበላ በወዳጅነቱ አይቀጥልም። ስለዚህ እቺ ሴት ወዳጆቿን እንደ ልብስ ያራገፈች፣ ቁማ እየተራመደች ግን ደግሞ በቁመኗ የተረሳች ሴት ነበረች። ልጇ ወደ ውጪ ሲወጣ ደስ አይላትም። ምክንያቱም ትፈራለች። አንደኛ አንድ ልጇ ነው፣ ሁለተኛ ደግሞ የምትፈራው ኑሮ ሊቀላቀል ነው። እሱም ቢሆን በእሷ ፍርሃት ውስጥ ስላደገ ፈሪ ድንጉጥና ልፍስፍስ ነበረ። ሰው ሲያየው የምትፈራ ዛሬ ግን ሞት አየባት። ከቤት ሲወጣ የምትደነግጥ ዛሬ ግን ሙቶ ተገንዞ አይደለም ከቤት ከከተማ እየወጣ ነው ወገኖች። ብዙ ሴቶችም ከበው ያላቀሷት ነበረ። ይሄ ሞት ይሄ መከራ ምን ነው ላንቺ በሆነ ሲሏት ደስ ይላታል።
ትረካለች። ግን ሞት ዋስ የለውም ወገኖች፣ ሞት ምትክ የለውም። አለቀሱ እንጂ ችግሯን ሊለውጡ አልቻሉ። አዎ ሬሳ ቢያድር ዘመድ አይሆንምና ገንዘው ሊቀብሩት ከከተማ ውጪ ሲወስዱት ሬሳውና መቃብሩ ከመገናኘቱ አስቀድሞ ማን ደረሰ? ጌታችን መድኃኒታችን ኢየሱስ ክርስቶስ ደረሰ። ስሙ የተመሰገነ ይሁን። በእውነት ዛሬ የሚደርስልን ችግር በሆነብን፣ መከራ በሆነብን፣ በተቋቆረብን፣ በጋረደብን ነገር ሁሉ፣ ሸክም በሆነብን ነገር ሁሉ የድንግል ማርያም ልጅ መድኃኒዓለም ይደርስልን። በእውነት ጌታችን ወደ ናይን ከተማ የመጣው በአጋጣሚ አይደለም። የዚችን ሴት የመከራ ለቅሶ ሰምቶ ነው። የኑሮ ለቅሶ፣ የሞት ለቅሶ ሰምቶ ነው። እሱ ሰምቶ የሚረዳ ነው። አይቶ የሚረዳ ነው። ተረድቶ የሚረዳ ጌታ ነው። ስሙ የተመሰገነ ይሁን። በእውነት ቁጥር 13 ላይ ጌታም ባያት ጊዜ አዘነላትና አታልቅሽ አላት። አዘነላት። አንዳንድ ሰዎች ቢያዝኑ ግን ችግራችንን መቅረፍ እኮ አይችሉ። እቺ ሴት የገጠማት ከባለስልጣን፣ ከዝነኞች፣ ከባለጸጎች ቸርነት በላይ የሆነ ችግር ነው የገጠማት። ሞት ታውቁታላችሁ። ሞት እኮ ዳኛ የለውም። የሞት ዳኛው እግዚአብሔር ብቻ። የሞት ሞቱ ክርስቶስ ነው ወገኖች። ሞትን የሚገስጽ እሱ ነው። የሚበቀለውን አቶ የሚንቀዋለለውን ሞት የሚበቀል ለሞት ሞቱ፣ ለሞት ፍርሃቱ፣ ለሞት መድኃኒቱ ክርስቶስ ነው ወገኖች። እቺ ሴት ከሰዎች ቸርነት በላይ የሆነ ችግር ነበረ የገጠማት። ታዲያ ቁጥር 14 ላይ ጌታ ምን አደረገ? ቀርቦም ቃሬዛውን ነካ፣ የተሸከሙትም ቆሙ፣ አለውም አንተ ጎበዝ እልሃለሁ ተነሳ። አንተ ሬሳ ቢለው እኮ ትክክል ነው ወገኖች። አንተ በድን ቢለው ትክክል ነው። አንተ ጎበዝ ማለት ለበጣ ነው የሚመስለው ወገኖች። እግዚአብሔር ግን ሁኔታን አይገልጽም። እግዚአብሔር የሚገልጽ እውነትን ነው። ሁኔታው ምንድን ነው ስንል ሬሳ ነው። ሁኔታው ምንድን ነው? ሞት ነው። እውነቱ ግን መነሳት ነው ወገኖች። አንተ ጎበዝ እልሃለሁ ተነሳ። በቃሪዛ ያለውን አዎ ሬሳ ቢሆንም የማን ጎበዝ ነው ወገኖች? እግዚአብሔር ጎበዝ ነው። ዛሬም ለሀገር፣ ለካህን፣ ለቤተሰብ፣ ለፖሊስ እንኳን የሚያስቸግር ማንነት ሊኖረን ይችላል። እግዚአብሔር ግን ተነሱ ካለ ከሞተ ሕሊና እንነሳለን፣ ከወደቀ ልብ እንነሳለን። እሱ ሁሉን ማድረግ የሚችል ጌታ ነው። እግዚአብሔር በሆነው ማንነት ደግሞ አይጠራን። ለዛ ነው አንተ ጎበዝ እልሃለሁ ተነሳ ያለው። ጴጥሮስን ታስታውሳላችሁ? ጴጥሮስ የመጀመሪያ ቀን ሲጠራ ጌታ ምን አለው? ኬፋ አለው። በፊልጶስ ቂሳሪያ ደግሞ ደገመው፣ አንተ አለትን አለው፣ አንተ ጴጥሮስን አለው። ጴጥሮስን ግን በጊዜው ስታዩት አይደለም አለት ሊሆን ሕይወቱ ልክ እንደ ሸምበቆ የሚወዘወዝ ነበረ። ማመንና አለማመን የሚፈራረቅበት ሰው ነበረ። ክርስቶስ ግን የሆነውን ሳይሆን የሚሆነውን ስላየለት አንተ አለት ነህ አለው። ዛሬም በኃጢአት በድካም ውስጥ ልንመላለስ እንችላለን። እግዚአብሔር ግን የሚጠራን በአዲስ ስም ነው፣ የሚጸናውም እሱ ነው ወገኖች። ለዛ ነው ጴጥሮስ በመጨረሻ ቁልቁል ተሰቅሎ ጌታውን ያከበረው ወገኖች። በመጽሐፈ መሳፍንት ምዕራፍ 6 ላይ የሚሆነውን ታውቃላችሁ። ጌዴዎን የተባለ ሰው በወይን መጥመቂያ ጉድጓድ ውስጥ ሆኖ እህል ይወቃ ነበር አይደለ? በሀገራችን እህል የሚወቃው እንዴት ነው? ከፍ ባለ ቦታ ላይ የንፋስ ፉጨት ባለበት ስፍራ ላይ ሆነው እህሉን ይወቁታል። ለምን? ንፋሱ እህሉን ከገለባው እንዲለይላቸው። ጌዴዎን ግን ምዳማውያንን ስለፈራ በወይን መጥመቂያ ጉድጓድ ውስጥ ሆኖ እህል ይወቃ ነበር። ያንን ፈሪ ነው እንግዲህ የእግዚአብሔር መልአክ ተገልጾ አንተ ብርቱ ኃያል ሰው እግዚአብሔር ከአንተ ጋር ነው ያለው። ለምን? እግዚአብሔር የሚሆነው ስለሚያይ። ያያችሁት በአንዳንድ ጉዳዮች ላይሆን ይችላል። ያየላችሁን ግን ማንም አያስቀርባችሁም ወገኖቼ። እግዚአብሔር ስሙ የተመሰገነ ይሁን። ቁጥር 15 ላይ የሞተውም ቀና ብሎ ተቀመጠ ሊናገርም ጀመረ ይላል። አንተ ጎበዝ እልሃለሁ ተነሳ በሚለው ድምፅ ወይም ቅላጼ
አይደለም የሞተ የተኛም እኮ የሚነሳ ይመስል ማለት ለክርስቶስ ግን የተኛንም መቀስቀስ የሞተንም ማስነሳት ያው ነው ወገኖች። አንዳንድ ወላጆች ስራውለው ሲመለሱ ልጆቻቸው ተኝተው ከተጠበቋቸው አያምኑ ቀስቀሰው ያበሏቸዋል። ከሞት ቀስቀሶ የሚያበላ ጌታ አለ። ከሞት ቀስቀሶ የሚጎበኝ አምላክ አለ። እሱም ያላዛር ጌታ መድኃኒታችን ኢየሱስ ክርስቶስ ነው። ክርስቶስ ከሞት ይጀምርና ኑሮንም ይክሳል። እቺ ሴት ልጇ ከሞት ሲነሳ ኑሮዋ ሁሉ ተካሰ። አንድ ልጅ ነበራት፣ አሁን ግን ሁለት ሆነላት። አንዱ በልደት ተገኘ፣ ሁለተኛው ደግሞ በትንሣኤ። እግዚአብሔር አንዱን ሲነሳ ሁለት አድርጎ ሊሰጥ ነው። ስለዚህ አንዱን ሲነሳባችሁ እንዳታጉረመርሙ፣ አዎ ተስፋ እንዳትቆርጡ፣ እንዳትከፉ። እግዚአብሔር ከፈለገ ደግማችሁ ራሱን በስሙ የምትጠሩትን ነገር መስጠት ይችላል። ተነስቶ መናገር ጀመረ። ምንድን ነው የተናገረው? መጽሐፍ ቅዱስ ላይ አልተጻፈልንም፣ ግን እንደው ያደግኩት ብቻዬን ነው፣ ግን ይህ ሁሉ ሰው በቀብሬ እንዴት መጣ? ያደግኩት በቂጣ ነው፣ ለቀብሬ እንዴት በሬ ታረደ ሳይል አይቀርም ወገኖች። ለእናቱም ሰጣት፣ በይ ልጅሽን ያው ያሽ ያንቺ ነው፣ ሁለተኛም መስጠት የእኔ ችሎታ ነው ብሎ ሰጣት። ቁጥር 16 ላይ ሁሉም ፍርሃት የያዛቸውና ታላቅ ነቢይ በእኛ መካከል ተነስተዋል፣ ደግሞም እግዚአብሔር ሕዝቡን ጎበኘ እያሉ እግዚአብሔርን አመሰገኑ። ለቅሶ ወደ ቅዱስ ድንጋጤ፣ ወደ ቅዱስ መገረም ተለወጠ። እግዚአብሔር ሕዝቡን እየጎበኘ ነው አሉ። በእውነት እግዚአብሔር እሱ ራሱ አምላክ መሆኑን ባይረዱም እነዚህ ሰዎች ግን ሙት ሲነሳ ሲያዩ ማንን ነው ያዩት? እግዚአብሔርን። ዛሬ ሙት የሚያስነሳ ሰው በመካከላችን ቢኖር እኮ እናንግስ እንለው ነበረ። ይህ ዝናው እስከ ምድር ዳርቻ ወጣ ይላል። ታዲያ ከዚህ ታሪክ ምንድን ነው የምንማረው? አጠር አጠር እያልኩ የተወሰነ ነጥብ ልንገራቸው። የመጀመሪያው ጌታ ከመጀመሪያው የመጨረሻውን ስራ ይሰራል። አንዳንድ ነገሮቻችን ሲያጣጥሩ ዝም ሊል ይችላል፣ ሲሞቱም ዝም ሊል ይችላል። ሙቶ ተገንዞ ወደ መቃብር ሊወርድ ሲል እግዚአብሔር አይሆንም ይላል ወገኖች። በመዘግየት እግዚአብሔር ማንንም አልበደለም። ቢዘገይም የሚበልጠውን ነገር ሊያሳያችሁ ነው፣ የሚደንቀውን ነገር ሊያሳያችሁ ነው። አልዓዛር በታመመ ጊዜ እኮ መልእክተኛ ላኩበት፣ የምትወደው አልዓዛር ታሟልና ና ጌታ ሆይ አሉት። እሱም ይህንን ዜና ሰምቶ ባለበት ሁለት ቀን አደረ፣ ከመንገዱ ጋር አራት ቀን። ያንን መልእክት በሰማበት ቅጽበት አልዓዛርን ቢፈውሰው ኑሮ ክርስቶስ በሽተኞችን የሚያድን ይባል ነበረ። ዘግይቶ በመምጣቱ ግን ሙትን ቀስቃሽ ተባለ። አያችሁ፣ አብርሃም ቢዘገይበትም በመቶ ዓመቱ ምን ሰጠው? ልጅ ሰጠው ወገኖች። ስለዚህ እግዚአብሔር ቢዘገይም የሚቀድመው የለም። ደግሞ መዘግየት ይሄ ጊዜ ምናምን የሚባለው ነገር ለፍጡር የሚነገር ነው። ጊዜ እኮ ፍጡር ነው። ፍጡር ደግሞ ፈጣሪውን መግዛት አይችልም ወገኖች። ክርስቶስ ከጊዜ ውጪ ነው፣ ከጊዜ በላይ ነው። ሁለተኛው ብዙዎች ቢያለቅሱልንም የሚረዳን የሚረዳን ግን አንድ መሆኑን እወቁ። በመከራችን ጊዜ ብዙ ሰዎች ከቦ እንዲያላቅሱን እንፈልጋለን አደለ? እንዲያስተዛዝኑ እንፈልጋለን። ግን የወዳጆቻችን ለቅሶ ወይም ሐዘን ቁስላችንን አይፈውሰውም። ቁስላችንን የሚፈውሰው አንዱ ጌታ ነው። ታሪካችንን መለወጥ የሚችለው አንዱ አምላክ እግዚአብሔር ነው ወገኖች። ይሄ ብቻ አይደለም፣ ባናምነውም እግዚአብሔር ይሰራል። እቺ ሴት ልጇ ከሞት የተነሳላት የእምነቷ ትርፍ ስለሆነ አይደለም፣ የእምነቷ ውጤትም አይደለም። ጌታ ነው ጣልቃ ገብቶ ልጇን ከሞት ያስነሳላት። ስለዚህ ዛሬም ባናምነውም እግዚአብሔር የሚሰራው ስራ አለ። መሽቶ የሚነጋው በጋውና ክረምቱ የሚፈራረቀው እኛ አምነነው አይደለም፣ እግዚአብሔር ስለ ታማኝነቱ ነው ወገኖች። በእምነታችን ሁሉንም ነገር ብንቀበልማ ምን እናገኝ ነበረ? በእምነታችን ውስጥ እኮ ክህደት አለ። በጸሎታችን ውስጥ እኮ ክፉ ሀሳብ አለ። እየጾምን ክፉ እናደርጋለን። እየሰበክን እንኳን በስብከታችን ውስጥ እኮ አሽሙር አለ። ንስሐችንም ንስሐ ያስፈልገዋል። እግዚአብሔር ግን ታማኝ ጌታ ነው ወገኖች። ሁል ጊዜ በስፍራው የሚገኝ አምላክ ነው። አንዳንድ ጊዜ ልጆች ሲኮላተፉ ገጣጥመን እንሰማቸዋለን አደለ? እንሰማቸዋለን። እግዚአብሔርም የተሰባበረውን እምነታችንን ገጣጥሞ የሚያይልን አስተካክሎ የሚያይልን አምላክ ነው። ስሙ የተመሰገነ ይሁን።
ለእግዚአብሔር ክብርን መስጠታውንም እንማራለን። ስላደረገልን ነገር ስለተዋለልን ውለታ ክብርን ለእግዚአብሔር ነው መስጠት ያለብን። አንዳንድ ጊዜ ለሰዎች ብቻ እንዳይመስላችሁ ለራሳችንም እኮ ክብርን የምንሰጥበት ሁኔታ አለ። እኔ የዋ ስለሆንኩ ነው፣ እኔ ጥሩ ስለሆንኩ ነው፣ በቃ እግዚአብሔር የማይጥለኝ እንላለን። ግድ የለም ወገኖቼ፣ ክብርን ለእግዚአብሔር ስጡ። ክብርን ለእግዚአብሔር። አንድ ሰው እንደውም ምን ብሏል? ሰዎች ሲያመሰግኑኝ ምስጋናው እኔን ሳይነካ ቀጥታ ወደ ላይ አስተላልፈዋለሁ። የምስጋናው አድራሻ እሱ ነው፣ የምስጋናው ባለቤት እግዚአብሔር ነው ወገኖች። ይሄ ብቻ አይደለም፣ ከእኛ የሚጠበቀውን ምንድን ነው ካልን ያለቀውን መቀጠል እንደሚችል ማመን። የተገነዘውን ከቤት አይደለም ከከተማ እየወጣ ያለውን ሬሳ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ያስነሳው። አንዳንድ ችግሮቻችን በቤት አቅፈነው የምንኖረው መከራዎቻችን ይኖራል። ከኛም አልፎ ወደ ሰፈር ይወጣ ወደ ከተማ ይወጣ አልሰበሰብ ያለን ችግር ይኖራል ወገኖቼ። እግዚአብሔርን ግን ጥሩ ለምኑት። ችግራችሁ እንደ ነዶ ማሰር መሰብሰብ የሚችል አምላክ ነው። አሁንም የሚያላቅሱንን ብቻ ሳይሆን ቃሉን ፈልጉ። በመከራችን ጊዜ የሚያላቅሱ ሰዎችን ነው የምንፈልገው። ግን ነገርን የሚለውጠው የእግዚአብሔር ቃል ነው። ነገርን የሚለውጠው የወዳጆቻችን ንጹህ ጸሎት ነው ወገኖች። ይህ ብቻ አይደለም፣ ታሪክን በሚለውጠው ጌታ አመኑ። ይህ ሰው በብዙ ሰዎች ትከሻ ተጭኖ ሂዶ ሲመለስ ግን በሁለት እግሩ እየዘለለ ነው የተመለሰው። አያችሁ፣ እግዚአብሔር ይችላል፣ በቃ ይችላል። ታሪክን መቀየር ይችላል። ሰው አድርገኝ በሉት፣ ሰዎች እስኪገረሙ ድረስ ሰው ማድረግ ይችላል። ይህ ብቻ አይደለም፣ እግዚአብሔር የሞተ ነገራችን እንደሚያስነሳ አመኑ። እቺ ሴት አንድ ልጇ ነው የሞተባት። አንድ አይሞትም ብለን ተስፋ አድርገን የአንዳችን ሙቶብን ሊሆን ይችላል ወገኖች። እግዚአብሔር ግን ከሞት የሚያስነሳ ጌታ ነው። ያ የድብቅ ልጅ፣ ያ የመከራ ልጅ ዛሬ ግን ለከተማው የምስጋና ርዕስ ሆኗል። አያችሁ፣ የእግዚአብሔር የታምሮ አሻራ በእናንተ ላይ ካረፈባችሁ ስማችሁ አይረሳ። ምክንያቱም የእግዚአብሔር አሻራ የማይረሳ ክብሩ የማይደበዘዝ አምላክ ነው። ስሙ የተመሰገነ ይሁን። አንዱ አለን የምንለው ፍቅራችን ሙቶ ተገንዞ አይደለም፣ ከቤት ከሀገር ከከተማ እየወጣ ነው። የፍቅርም ረሃብተኞች ነን። ስለዚህ ጨርሶ ፍቅራችንም እንዳይቀበር እንዳይሞት ጌታ እንዲደርስ ልንጸልይ ይገባል። ሌላው ትልቁ ሀብታችን አንድነታችን ነበር። አንድነታችንም ሙቶ ተገንዞ ከሀገር እየወጣ ነው። እንዴ ለዘመናት እኛ ኢትዮጵያውያን አብረን ስንኖር ዘራችንን እኮ ተጠያይቀን አይደለም የኖር ነው። ዛሬ ስሙን ሳይሆን ማወቅ የምንፈልገው ዘሩን ነው ማወቅ የምንፈልገው። በእግዚአብሔር ቤት እንኳን በዘላለም ቤት እንኳን የዘር ጽዋ የሚጠጡ በዘሬ ንስሐ አባት የሚይዙ ሰዎች የሉም ወይ? እግዚአብሔር ይህንን አይወደውም ወገኖቼ። ዘረኝነት ማለት እግዚአብሔር ከእኔ ዘር ውጭ አያቅም፣ ከእኔ ዘር ውጭ አልፈጠረም ብሎ መካር ነው። ዘረኝነት እግዚአብሔርን መካር ነው። ዘረኝነት ራስን የሆነ ትንሽ ቦታ መውሸቅ ነው ወገኖቼ። የሰው ልጅ የሥላሴን መልክ በመሸከሙ ብቻ መከበር አለበት። የሰው ልጅ ክርስቶስ ደሙን ጠብ ስላደረገለት ብቻ መከበር አለበት ወገኖቼ። እንዲህ ዛሬ አብረን የበላን አብረን የጠጣን እንዳንካካድ እየተፈራራን እኮ ነው፣ እንዳንጨራረስ እየተፈራራን ነው። በእውነት ኢትዮጵያ ታማለች። ሰዎች ኢትዮጵያ ምን ሆናለች ብለው ከጠየቁ ታማለች ብሎ አንድ ሰው አይደለም ሀገር ታሟል ወገኖች፣ ሀገር ታሟል። መድኃኔዓለም ይድረስልን በእውነት። ይሄ ብቻ አይደለም፣ መከባበሩም ሙቶ ተገንዞ ከሀገር እየወጣ የሽማክሌ ገጽን የሚያከብር ማን ነው? ሽበት የክብር መገለጫ ሲሆን ዛሬ የውርደት መገለጫ እኮ እየሆነ ነው። እቺ ሀገር ክብር እስካልተመለሰ ድረስ ወገኖች አትባረክም። በሀገር የመሪዎች ክብር፣ በቤተ ክርስቲያን የአባቶች ክብር፣ በቤተሰብ ውስጥ ያባወራ ክብር እስካልተመለሰ ድረስ ወገኖች ሀገር አትባረክ። ስለዚህ የክብር መንፈስ ሊመለስ ይገባል። ብዙ የሞቱብን ነገሮች ይኖራል፣ ግን ጌታ ነክቶ እንዲያስነሳው ነክቶ እንዲቀሰቀሰው ወገኖች ልንጸልይ ይገባል። ሀገራችንን ኢትዮጵያን ሰላም ያደርግልን፣ ቤተ ክርስቲያናችንን ይጠብቅልን። በእውነት ቤታችን ውስጥ ትተን የመጣነውን ጉዳያችንን እግዚአብሔር ይፈጽምልን። የአንድነትን መንፈስ ለሁላችን ያድለን። ስብሐት ለእግዚአብሔር የነገና አምላክ።
Mm-hmm.